እንደ ኢትዮጵያ የዘመን አቆጣጠር 1969 ስፍራው ምስራቅ ኢትዮጵያ ሶማሊያን ባምባ የመራው የኒው ፕሬዚደንት ዚያድ ባሬም ጦሩን ወደ ኢትዮጵያ አዘምቶም ወረራን ፈጸመም በለውጥ በፈተና ሰሞን ለነበረችው ኢትዮጵያ ወረራው ተጨማሪ ራስ ምታት ነበር በጥቂት ወራት ስልጠና ወረራውን ለመመከት ኢትዮጵያውያን በክተት ጥሪ ተሟል ተዋድቀው መስዋዕትነትን ከፍለው ሀገር አድነዋል ለኋላዊነቷንም ዳግም አጽንተዋል በዚህ ሀገርና ህዝብን የማዳን ተጋድሎ ውስጥም የካሪቢያን ደሴቱ ሀገር ኩባ ድርሻም ታሪክ በጉላ አስፍሮታል በርካታ ኩባውያን ለኢትዮጵያ ሉዋላዊነት ከኢትዮጵያውያን ጎን ተፋልመዋል መስዋዕትነትንም ከፍሏል ለዚሁ ኢትዮጵያና ኢትዮጵያውያን ለሚያወሱት የተጋድሎ ታሪክ አካል የሆኑ መስዋዕትነትም ከፍለው ሀገር ላዳኑ ኩባውያን ወታደሮች በአዲስ አበባ ታስበዋል። ለይፋዊ የስራ ጉብኝት አዲስ አበባ የሚገኙት የኩባው ምክትል ፕሬዚደንት ሳልቫዶር ቫልዴስ ሜሳም ለኢትዮጵያ በመዋጋት መስዋዕትነት ለከፈሉ የኩባ ወታደሮች በኢትዮ ኩባ ወዳጅነት ፓርክ የአበባ ጉንጉን አስቀምጠዋል የአዲስ አበባ ከተማ ምክትል ና የስራ ኢንተርፕራይዝ ና ኢንዱስትሪ ልማት ቢሮ ኃላፊው አቶ ዣን ጥራር አባይ በዚሁ የመታሰቢያ መርሃ ግብር ላይ ተገኝተው መልእክት አስተላልፏል የኢትዮጵያና ኩባ ወዳጅነት ዘመናትን የተሻገርና የደም ቁርኝት ያለው ነው ብሏል ምክትል ከንቲባው በርካታ የኢትዮጵያውያን ተማሪዎችን በተለያዩ የትምህርት አይነቶች በማስተማር ኩባ ባለውልታ መሆኗንም ጠቅሷል በዚህ ሀገርን በማዳን ትውልድን በመገንባት ሂደት ኩባ ላላት አስተዋጽኦ ያመሰገኑት ምክትል ከንቲባው መስዋዕትነት ለከፈሉ የኩባ ወታደሮች በአዲስ አበባም እየታሰቡ ይቀጥላሉም ብሏል ና የኩባ ግንኙነት ረጅም ታሪክ ያለው ግንኙነት መሆኑ ይታወቃል ከኢኮኖሚ ትስስር ባሻገር ከትምህርት ትስስር ባሻገር በኩባና በኢትዮጵያ መካከል ያለው ትስስር በደም የተዋጀና በደም የተሳሰረ የሁለት ህዝቦች ታሪክ ያለን በመሆናችን ለኩባውያን ትልቅ ክብር አለን ለዚህ ክብር መገለጫ የሚሆነው የኢትዮ ኩባ አደባባይ እንደ አዲስ አበባ ከተማ አስተዳደር በዚህ በከተማችን እንብርት የሚገኘው ስኩዌር ሁልጊዜም ቢሆን ኩባውያን የምናስብበት በጋራ ታሪካችን ላይ የታሪካችንን አጠቃላይ ሂደት የምናዋሳበት የምናደንቅበት አደባባይ ሆኖ ይቀጥላል በ969 ዓ ም በወቅቱ የሶማሊያ ፕሬዚደንት ዚያድ ባሬ መንግስት ውረራ መካሄዱን ተከትሎ በነበረው ውጊያ የኩባ ወታደሮች በኢትዮጵያ ለከፈሉት መስዋዕትነት በስማቸው መታሰብ ያቆሙላቸዋል በመሀል አዲስ አበባ ኩባውያን ወታደሮችን ያሰቡት ምክትል ፕሬዚደንቱ ሳልቫዶር ቫልዴስ በኢትዮጵያ በሚኖሯቸው ቆይታም ከመንግስት ከፍተኛ የስራ ኃላፊዎች ጋር ተገናኝተው በሁለትዮሽ ጉዳዮች ዙሪያም ይመክራሉ ተብሎ ይጠበቃል